አለይኩም ወራህመቱላሂ ወበረካቱ። ድና ተከበራችሁ የተመነቃችሁ የሚያስቅ ቻናል ቤተሰቦች እንደናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ከእናንተስ ጋር ቆይታ ሁሉ መልካም ነው? አልሐምዱሊላህ ሰላም። ተመልካቾቼ እንኳን ደህና መጣችሁ ብያለሁ። ላይክ ያደረጋችሁ ጀምሩት። ለቤቴ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። ሁልጊዜ የምንለቃቸው ቪዲዮዎች ይህ እንዲደርሳችሁ የደወል ምልክቷን ተጫኑ ማለት ነው። ተመልካቾቼ ዛሬ ከባድ ቅጣት ቀጥቻችኋል ጓደኞቼ ማለት ነው። ጓደኛ በጣም ነው ከባድ ቅጣት ነው የቀጣኋት። ለማመን ይከብዳል ማለት ነው ቅጣቱ። እና አንድ ምግብ ስናበስል የሆነ ድስት አድርጎበት ነበረ ማለት ነው። እና ብዙ ጊዜ እኔ ድስቶችን ዝም ብለው ሲጣሩ ደስ አይለኝም ማለት ነው። እና በሚገርም ሁኔታ ድስቱን አጥፌ ምናምን እንትን አልኩኝ ማለት ነው። እኔ አጥቤ አስተካክዬ በቃሌ መሰረት ለማስቀመጥ ማለት ነው። ጓደኛዬ ደግሞ ገራሚ ገንፎ፣ ገራሚ የአጃና የአጥሚት ገንፎ ሰርታ እንድትጋብዘኝ አደርጋለሁ ማለት ነው። ተመልካቾቻችን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። አሁን ወደ ቪዲዮ እንገባለን። ላይክ ያደርጋችሁ ጀምሩት እሺ። ይደገም የምትሉ ከሆነ ደግሞ የተለያየ ቪዲዮችን ይደገም፣ ይህንን በጣም ጥሩ ነው የምትሉ ከሆነ ድጋፋችሁን በኮሜንት አስቀምጡልኝ። ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። ፀሐይ ነው አሁን። አሁን ወደ ቪዲዮ እንገባለን ማለት ነው። ላይክ ያደረጋችሁ ጀምሩ። ይለያል እንግዲህ ገንፎ እነዚህ አራስነት ይመስል እንክብካቤ በዝቷል ትላላችሁ። እንክብካቤ በዝቷል። ውይ ኧረ አንተ ደግሞ ቁጭ በል። በነገራችን ላይ ትልቅ ታሪክ አለው። በደንብ አድርጋችሁ እየበላችሁ ላጉርሳችሁ እንዴ? እና ብሉ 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 ብሉ። ብላፊያ በሉ ደግሞ ማሻላ በሉ። ብላፊያ በሉ የኔ መሰለ። እናመሰግናለች ይባላል። እቺ ዛሬ ትልቅ ታሪክ ሰርቻለሁ። እንደዚህ ጀግና ነኝ። እቺ ደስ የምታየዋት ወደ ዙባል አልጥጠል ነበረና ከዛ የሁላችሁ ሰኪ ደግሞ ባለሙያ ስለሆነች በቃሏ የምትሞላ ስለሆነች በደንብ አድርጋ አጥብ አድርጋ አዲስ አስመሰለችው እና ገንፎ ግብዣ ተጋበዘች ማለት ነው። ጓደኛዬ ግን በቃሏም ነው የምትሆነው። በጣም ነው የማመሰግነው። ይለያል